وما ارسلنا من قبلك الا رجالا نوحي اليهم فاسالوا اهل الذكر ان كنتم لا تعلمون بسم الله الرحمن الرحيم الحمد لله رب العالمين اللهم صل على سيدنا محمد وآله وصحبه أجمعين السلام عليكم ورحمة الله وبركاته بدنا يتكبر أجوه يا رمي دياتك تاتيوك يهونا فاسألوا يتسنية فتوى برغرامات شن انهو جمروال سكاهون تياك وشاتشوهون تكبلا مال سلاي تنشي بمزاقية تاتشن بطعم يلاك ايكر تايي تاييكا ان شاء الله تعالى يو مال سوشاتشوهون نقدي ويمدك متياك وشاتشوهون

ገና ህፃን እያለሁኝ አስገድደው ነበር የዳሩኝ ሳልወድ ነበር የዳሩኝ እና ከጊዜም በኋላ ቢሆን አሁንም ትዳሩን መቀበል ትዳሩን እየወደድኩት አደለም ለወደው አልቻልኩም እና ምንድን ነው መፍትሄ የግድ ሆኖብኝ ነው እየኖርኩ ያለሁት እና ሸሪዊ መፍትሄው ምንድን ነው የሚል ጥያቄ ተቀርበለች አንዱ ዋህታችን ብስሚ ላ ራማን ራም ረብ

ወልጆች ቀድመ ጥያቄ ከመግባታችን በፊት ይህን ነገር ሲያረጉ ይሄን ነገር መርሳት አይኖርባቸው ምክንያቱም ይሄ መሰረታዊ የህይወት ጉዳይ ስለሆነ ረዥም ጊዜ አብረው የሚቆዩበት ህይወት ልጆችን የሚያፈሩበት ህይወት እስከሆነ ድረስ ፈቃዳቸውን መጠየቅ ወይም ደግሞ መፍቀዳቸውን ማወቅ ይኖርባቸዋል እዚ ነቢያችን ለ ላሁ ለ ወሰለም ላቱንካሁ አይሙ ሀታ ትስተእመር ወለልቢክሩ ሓታ ትስተእዘን ስላሉ እዝኖ ያስፈልጋል እንግዲህ ምናልባት በህፃነኝ ልጅ ነበርኩኝ በሰቱ ሳገባ አስገድደው ዘረውኛል የሚል ነገር ነው ያቀረበችው ስለዚ ዘመዶች ነገር ሲያደረጉ ልጅም ብትሆን ቢያንስ ፍቃዷን መጠየቅና እንት ማለት ይኖርባቸዋል የእሷ ፍቃድ እንዴት ነው በሚባል ብለው ሲጠይቋቸው ነቢያችንን ለ ላሁ ወሰለም ምናልባት በዛን ዘመን ብዙ ሀያ መፍራት ማፈርም ስለነበር ወከይፈ ኢድንሃ ያ ረሱላ ላ ሲላቸው ቃሉ ኢድንሃ ሱማቱሃ ዝምታዋ ወይም ደግሞ ስትጠየቅ ዝምታለች እንደፈቀደች ይወሰዳል የሚል ነገር ተቀምጧል በዚ ዘመን ደግሞ በተለያየ መንገድ የሚገልጹበት ነገር ብዙ ስለሆነ ፍቃዳቸውን ማወቅ ይኖርብናል የሚለው ለማስታወስ አክል ነው ወደ ጥያቄው መልስ ስንመለስ ያው እንግዲህ መፍትሄ ያስቀምጧል ለማንኛውም ነገር መፍትሄ አለው መፍትሄ የሌለው ነገር የለም እዚ ሷ ደረጃ እንደነገረችን ከሆነች መጀመሪያ የምንመክረው በእርግጥ ሸሪአው ማንም ሰው የበስዳር ላይ አስገድዳ እንድትኖር አያስገድዳትም ወይም ደግሞ ትገድድበት መንገድ አይኖርም ጠላቅ ሐላል ነው ቢሆንም ደግሞ አይወደድም ወይም ደግሞ አስቀያሚ የተጠላ የሆነ ሐላል ነው አብዱ ላል እንደላ ጣላቅ ተብሏል ፍቺ በተለያዩ ምክንያቶች እንዲፍትፋታ መንገዶች ጠባብ ናቸው በጣም ሰፊ መንገዶች አይደሉም ስለዚህ እሷ በተቻለ መጠን ከቻልሽ ነገሮች ይመጡበት መንገድ ው መኖር እስከሆነ ድረስ ሁሉን አንዳንድ ነገሮችን በማለፍ በመተው ህይወቱ እንዲቀጥል የምታደረግበት መንገድ ካለ እንድትቀጥይ ነው የመጀመሪያው ምክራችን ከዛ ውጭ ግን የማይቻል ከሆነ ሁን ፈስ ማድረግ ወይም ደግሞ ወደ ቃዲ በመህድ ሊሆን ይችላል ባሁን ባልጋር በመስማማት በስምምነት ሊሆን ይችላል ጥያቄው እንዲፈርስ ማድረግ እና የአንቺን አማራጭ ፈቃደኝነት የሚወስን ስለሆነ እንዳልሽን ምንም ፈቃድሽ ሳይኖር ከሆነ ጋብቻ የተመሰረተው አሁን ነብስ ካወቅሽና ያን ነገር ደግሞ እንዲቀጥል ሙከራ ብታደረግም አይሳካበት መንገድ ካለ ወደ ቃት ሂዶ ሸሪው እንዲካሁ እንዲፈርስ ማድረግ ይቻላል በዚ መዝኮ አፍርሶ ንት ማለት ይቻላል እሱ አልፈታ ካለ ማለት ነው አልፈታ ካለ ከፈታ ችግር የለውም ያው ወልስማማንም ብሎ ይፈታ ከሆነ ይሄ ቀላሉ መንገድ ነው ይሄ ግን መጀመሪያ በምን መንገድ እንቀጥላለን መስተካከል ያለበት ምኑ ላይ ነው መጎደሎ ምን ላይ ነው ምናልባት በምንድን ነው የሚለውን ነገር እሷ መርምራ እሱ እንዲያስተካክል ጠይቃ መስተካከል የማይቻልበት ነገር ካለ ነው አሁን ዝ ምንገባው አሁን አልመጣልኝም የሚል ነገር አቅርባለች ያልመጣው በምንድን ነው በምንድን ነው ስሚመጣው የሚለውን ነገር ሞከራ አርጋ ካልተቻለ ግን የመጀመሪያውም ፍቃድ የለም ስለዚህ ሸሪ አህዳ ፈስክ ማድረግ ይቻላል እንደው አላ ስብን ተላ ፈኢንከሪህትሙሁና ፋዓሳ አን ተክረሆ ሸይአ ወ ል አ ን ክራ ሁሉ ጊዜ በፍር ሁ ጊዜ ውዴታ የሚባለው ነገር የትዳር ዋና መሰረት ተደርጎ የሚታይበት ሁኔታ አለና ና ጊዜ በፍቅር ወይው የሚኖረ በመቻቻልና በመተዛዘን ነገር የሚበሉ ሌሎች ወይ ነገር ያው ሰው እና ሁለት ጓደኛሞች አብረው ሲኖሩ የተለያዩ ነገሮች ግጭቶች ምናምኖች ይኖራሉ ሁሌ ምናምን ላይሆን ይችላል ዱኒያ ስለሆነ ምንም አይነት ነገር ሳይፈጠር እኖራለን ተብሎም አይታሰብም የማይቻል ከአቅም በላይ ከሆነ ሸሪያው መፍትሄ ያለው ነው እንጂ ካሁን እንዲፈርስ በቀላል እንዲሁ ዝግባ በማይባል ምክንያቶች እንዲፈርስም አንፈጥንም መፍጠንም እንደሌለብን ነቢያችን ስለ ላ ሰለም መክረዋል ሰብር ስናደርግ ደግሞ አሁን እንዳለው ቁርአን ላይ ተናገረው አላህ Subhanahu Ta'ala ነገር ጣልታችሁት እናንተ ሳታውቁ ምናልባትም በዛ ነገር መልካም ነገሮች ኖሩ ይችላሉ ተብሏል ለዛ አሁን እሷም እንደተባለው ሰብር ታረገች ምናልባትም ፍሬውንና የሰብሩን ውጤት በልጆቿ ሊሆን ይችላል ከጊዜ በኋላ ሊሆን ይችላል ነገሮችን አላህ ስለሚቀይር ቀልብል قلوب ስለሆነና ያ ያልተግባቡ ልቦችን ወደ መግባባት ይመልሳቸው ስለሚችል ቀድመን ምን መከረው እንደተባለው ሰብር ነው ሰብር አርጊ የማይቻል ከሆነ ግን ቀድም ባልኩት መንገድ ይስተካከላል ለማለት ወፈቀኩም ጥያቄ አንዱ ዋህታችን እንትላለች አሰላሙ አለይኩም ወራህመቱላሂ በረካቱ ሁለት ጥያቄ ወይም ደግሞ ትንሽ ወስብስብ ያሉ ጥያቄዎች እና ያቀረበቸው አንደኛው ስራ በምሰራበት ጊዜ ያ አሰሪ ጋራ ያው መጥፎ የሆነ አላቃ መጥፎ የሆነ ግንኙነት ነበረን እና በዛ የተወሰነ ጊዜ ቀጠልን ከቀጠልን በኋላ እንደውም ከዛም አልፎ ወደ እርግዝና ገባሁኝ ፅንስ ነበረኝና ፅንሱን እሱ አስገድዶ ፅንሱን እንዳስወርድ አደረገኝ ከዛ በፊት ረመን ላይ ነበረ እንዳውም ረመጣን ላይ በተደጋጋሚ ቀንላይ ረመን ቀን ላይ ግንኙነት እያደረግን ጾማችን እያፈረስን ነበር ከዛ በኋላ ፅንሱ ተፈጠረ ከዛም ጽንሱን እንዳወርድ አደረገኝ ያው ከዛ በኋላ ሰውየውም ሸሸኝና ከሸሸኝ በኋላ እኔም በቃ ቁጭትና ለተሰማኝና በዛ በመጥፎ ስራ የቀጠልኩበት ከሱ አንድ ጽንስ ካስወረድኩኝ በኋላ እንደገና ቀጥዬ ሌላ ጽንስ በተደጋጋሚ በጸነስኩ ቁጥር እያስወረድኩኝ እያበላሸሁኝ ነበር ወደ አራት ጽንስ ነው ያወረድኩትና እንደገና ወደ ሳውዲ ስመጣ አንዳንድ ዳዋዎችን በጣም ያ ነገር መጥፎ እንደሆነ ተሰማኝ እና ተውበት አደረግኩኝ ምንድን ነው ማድረግ ያለብኝ ስለ ረመን በተመለከተ ምን ማድረግ አለብኝ ጽንሱንስ በተመለከተ ምንድን የሚሆነው ሌላው አያይዛ የጠየቀችው ጥያቄ ምንድን ነው ብዙ ጊዜ ወንጀለኞች ወንጀላቸውን ሲናገሩ አይማርም ማርታ አያገኙም እና ሚለል ሙጃሂሪ ነው የሚለው ማለት ነው እና በሌላ በኩል ደግሞ አላ ስብን ከሽርክ ውጭ ያለው ነገር ይምራል ሽረከቢላሽረከቢሽረከቢሚለውን እና እንዴት ነው እኔ ምንድን ነው መላ የሚል ጥያቄ አንድ ጥያቄ መስሎ ግን ውስጡ ላይ ብዙ ጥያቄዎችን የያዘ ጥያቄ ነው ያዘችው ያቀረበችው ያው ትንሽ ጥያቄያቸውን ትንሽ አጠር እያደረጉ ቢያቀርቡ ጥሩ ነበረ ለማንኛውም ጥያቄ ይህን ይመስላል እንግዲህ ጀዛኩም ላራን ጥያቄው አሁን እንደተረጋሁት ከሆነ ወደ ሶስት ልንተነትነው እንችላለን ሶስት ጥያቄዎች ይሆናሉ አንደኛ በረመን ላይ መጥፎ ስራ እንዲሰሩ እና መጥፎ ተግባር ላይ እንደነበሩ የሚል ነገር ነው ጾማችን እንዴት ይሆናል ወይስ ደግሞ ምንድ ነው ማድረግ ያለብን አይነት ነገር ነው ሁለተኛ ደግሞ ፅንስን ተደጋጋሚ አስወረድ ስለነበር ጥንስ ማስወረዱ እንዴት ነው ፅንስ አስወረጀ ስለነበር የሚል ነው የመጨረሻው ሙጃሃራ ወይም ደግሞ ሰው የሰራውን ወንጀል ማውራት ወይም መናገር ነቢያችን ወንጀለኞች ይማራሉ ምናልባትም ወንጀላቸውን የሚያወሩ ሰዎች ሲቀሩ ስለተባለ ምናልባትም ምን ደግሞ አወራ ስለነበር አልማርም ወይ አይነት ነገር ነው አላኩል ያህል ረመን ላይ የተሰራው ስተት እንግዲህ ያው ጥያቄው ላይ ቀን ነው ለሊት ነው የሚል ግልጽ የተቀመጠ ነገር ያለን ነገር አልመሰለኝም ምናልባት ላይ ላይ ቀን ነው ቀን ላይ ከሆነ ይሄ ነገር የተፈጸመው ወንጀል ከመሆኑ ወይም ደግሞ ዚና ከመሆኑ ባሻገር ጾምን የማፍረስ ወንጀል ሰርተዋል ጾምን ደግሞ ያፈረሰ ሰው በተለይ በጂማ ያፈረሰ ሰው ያለምንም ልዩነት በሎማዎች መካከል ከፋራ የሚባል ተጨማሪ ከፋራ ማውጣት ይኖርባቸዋል ማለት ከፋራ ማለት እንግዲህ አንድ ባሪያ ነፃ ማውጣት ሊሆን ይችላል ባሪያ በዚ ዘመን ስለሌለ ስልሳ ቀመጾም በተከታታይ ስልሳ ቀመጾም ያ ካልተቻለ ደግሞ ስልሳ ሚስኪኖች መመገብ ይኖርባቸዋል ከቀው ጋር በተጨማሪ ማለት ነው እንግዲህ ረመን አንድ ቀን ነው ሁለት ቀን ነው ምናልባት የተገለገለጸ ነገር የለም የተሰራው ተግባሩ ጥያቄው እንደሚያሳየው ምን ብዙ ቀኖች ሊሆኑ ይችላሉ ስለዚህ ይሄ ማለት ረመዳን ሰላሳውን ቀን ከሆነ ይሄ ነገር የተፈጸመው 30 ቀን አልተጠመም በተጨማሪ ደግሞ ከፋራ ይኖራል እዚህ በጣም ከፍ ያለ ቅጣት ነው ማለት ከፍ ያለ ያለባቸው በጣም ከፍተኛ ነው ይችላል አይችልም የሚለው ነገር ከፋራው ተዳሁል ይሆናል ለንል ይችላልን ተዳኹል ማለት አንዱ አንድ ከፋራ ሊወጅባቸው ይችላል ቀው ግን የ ቀን ቀ የማይቀር ነው ማለት ነው ስለዚህ አንድ ቀቢያንስ በጾም ከሆነ የሚከፍሉት ወደ ዘጠና ቀን መጾም ይገድዳሉ ማለት ነው ዘጠና ቀን ማለት ረመን ቀ ያወጣሉ ከፈራ ደግሞ ምናልባትም ተዲያሁል ያረጋል ብለን በዚህ ጊዜ ያለው አማራጭ ይሄ ነውና ቁረቀባወይ ስለማይኖር ሁለተኛው ላይ ስንገባ ስልሳ ቀን እንደገና ሰላሳ ቀን ዘጠና ቀን መጦም ይጠበቅባቸዋል ማለት ነው ጾሙ ምናልባት ቀው የማይቀር ነው የከፈራውን 60 መጾም በተለያዩ መንገዶች የማይችሉ ከሆነ ግን ያው እጾ የከፈራው አማራጭ የጣዕሙ 60 ነው ምስኪን ነው የሚለውን 60 ምስኪን መመገብ ወደ የሚለው ሊቀየርላችሁ ይችላል 30 ቀን ግን የረመዳን ቀዳ የማይቀር ነው በረመዳን ይህን ስላረጉ ቃን ከሆነ ስለዚህ ይሄ ከፈራ መገለዝ አይባላል ይሄ ነው ርባቻው ወዲው ልትኛ ጥያቄስ እንመጣ በተጨማሪ ደግሞ እንግዲህ ይሄ አሁን እኛ የምናወራው ሐላል የሆነ ግንኙነት እንኳን ይፈጽሙ ነው ሰውየው ባለቤቱ ጋር እንኳን በረመን ቀል ላይ ይህን ከፈጸመ ነው ይህን ነገር እያወራን ያለ ነው በተለይ እየነየቱ ጾምን እየነየቱ ከሆነ ይህን ነገር እየፈጸመ ያሉት ምናልባት ሳይጾሙ ከሆነ ደግሞ እሱ የተለየ ይሆናል በግልጽ ተቀመጠ ነገር የለም እጾማለን ብለው አስበው እያፈረሱ ከሆነ የሚያደረጉት የጾሙን ክብር ስለተዳፈሩ ነው ይሄ ባህላል ነው እነዚህ በተጨማሪ ያን ያደረጉን ነገር ወንጀል ስለሆነ ለወንጀላቸው ደግሞ በተጨማሪ አላ ጋር ሰውበት ማድረግና ራሳቸውን መውቀስ ጸጸት ማድረግ ይኖርባቸዋል ስትፋር በጣም በሰፊው ተውበት ማድረግ ይኖርባቸዋል እንግዲህ ጥያቄው ላይ እንዳቀረበችው ጸጸት እንዳያደረገች ና እንደተቆጨች የተለያዩ ትንትኖች እንደሰማች ያመላክታል ይሄ ምልክት ነው እንሻላ አላህ መችም ማንኛውም ነገር ሰዎች ከተመለሱ ይመራል ብዝን ላ ይመራሉ ሁለተኛው ጥያቄ ይ ፅንስ ማስወረድን በተመለከተ ነው እሱ ደግሞ እሱም ቢሆን ወንጀል ነው በምንም ይሁን በምን ረገዝ እሱ ምንም የለበትም በተለይ ሩህ ከተነፋበት በኋላ ወይም ደግሞ ከመቶ ሀያ ቀን ከሆነ በኋላ ፅንሱን ማስወረድ ወይም ደግሞ ፅንሱን ማጥፋት ከፍ ያለ ወንጀል ነው እንዲሁም ደግሞ የተከለከለ ነው ምናልባት ከአርባ ቀን በፊት ምናምን ከሆነ ገና ዴም ስለሆነ መሳሰል ነገሮች ስለሆኑ ይፈቀዳል በተለያዩ ምክንያቶች ሙበርር ሸርዒ ሸሪያ የፈቀደው ምክንያቶች ካሉ አስገዳጅ የሆነ ምክንያት አስገዳጅ የሆነ ምክንያቶች ለእሷ ህይወት ሊሆን ይችላል በተለያየ ታማኝ የሆኑ ዶክተሮች በማማከር ይሄ ነገር ወልጁ ላይ ሊሆን ይችላል እሷ ላይ ሊሆን ይችላል ወይም ላይ ሊሆን ይችላል የሚያደርሱ ኩሪያቶች አሉ ከተባለ የሚወርድበት ምክንያት ቢኖርም ሩ ከተነፋበት በኋላ ግን በጣም ከባድ የእሷ ህይወት ላይ አደጋ ያደርሳል ካልተባለ በቀር ፅንሱ ማውረድም ሌላ ወንጀል ነው ስለዚህ ይህም ሌላ ወንጀል ስረሰራች ይህን ደግሞ ይህም ድጋሚ ተውበት ማድረግ ና አላ መለመን መቆጨስ መጸጸት ሁለተኛ የሚኖርባት ተውበት የሚያስፈልገው ሌላኛው ወንጀል ነው ከቢረቱ የሚንከባኢድ ዝኑ ነሰው መግደል ምናልባት ይሄ ጠ ነው ወደሚለው ተወሰር ነው ደግሞ ዝም ላይ ተጨማሪ ከፋራ ሊኖርባቸው ይችላል ላይ ሰው ህይወት እንደማጥፋት ስለሚታሰብ ሰው ማጥፋት እንደሚታሰብ የሰው ህይወት ደግሞ በስተት ያጠፋ ሰው እንደሚታወቀው አሁንም ነባሪያን ነፃ ማውጣት እንደዚሁም ሰለት ወር መሰል ነገሮች ስላሉ አሁንም ያ ነገር ይመጣል ማለት ነው ከፋራ በተጨማሪ ከፋራ ይኖርባቸዋል ምናልባት እንግዲህ ተገድጄ ምናምን የሚል ነገር አለው ሌላው ላይ የመጀመሪያው ሰግዳ ሊሆን ይችላል ሁለተኛው ላይ ግን የተረጋገለጸ ነገር ስለሌለ ሆን ብላ ስለሚያመላክት ይሄም ተጨማሪ ከፋራ ይኖርባታል ማለት ነው። ለላጾም ይኖርባታል። ለያንዳንዱ ህይወት ከነፋ በኋላ ከሆነ ህይወት ከዘራ በኋላ ከሆነ ለያንዳንዱ ጽንስ ከፋራ ዑለማዎች ምን ያሉት ተዳኹል አለ ተዳኹል ማለት ብዙ ሰቶች ሰው ቢፈጽም ያንደኛው ከመከፈል በፊት ከሆነ ለዘጅርና ለመቀጣጣቃጫስ ከሆነ ድረስ ያው አንዲ በቃው አለ የሚል እንትን አለ ምናልባት በአንድ ልትብቃቃት ትችላለች አን ማለት ስልሳ ቀን መጾም ስልሳ ቀን መጾም ወይም ደግሞ ወደ ስልሳ ሚስኪን ወደ ማብላት ማለት ነው ይሄ ከጦዕነ ወደሚለው ተወሰር ነው ሁም ብላ ያረገችበት አግባብ ካለ ግን ጫዋሁም ቢሆን ተውበት ማድረግ ነው ከበይረቱ ከባይድ ነው የሚመደበው የመጨረሻው ጥያቄ እንደ ጥያቄ የወሰር ነው ማውራት ነው በእርግጥ ማውራትም አይፈቀድም ሰውዬ የሰራውን አላ ደብቆታል ጌታው ጋር ና ስተቱን አርሞ አላህን መለመን እንጂ እንዲያርግ ያለው እንዲያርግ ያለው ሁሉ ታላቅ ነገር ጀብዱ ነገር እንደሰራ ማውራቱ ይሄ መዳፈር ነው ለዚህ ነው ነቢያችን صلى الله عليه وسلم ወንጀለኞች ይማራሉ ወንጀላቸው ለሰዎች የሚናገሩት ሲቀሩ በሚል ከበደርገው የገለጹት ቢሆንም ይሄ ከባድ መሆኑን ወይም ደግሞ ለተግሊዝ ለዘጅር ነው በዚህ መልኩ ነቢያችን የገለጹት እንጂ ከሽርክ ውጭ የማይማር ነገር የለም ኢንሻአላህ ይማራል አሁን ቢሆን ሰውየው ተቆጭቶ ያወራውም ነገር ቢሆን ተገቢነት እንደሌለው አምኖ ወደ ጌታው ከተመለሰ ሽርክ ነው ብለን አናስብም ትልቅ ወንጀልም ቢሆን ይሄም ቢሆን ትማራለች ተማራለች ሽርካይ ማርም የሚለው ጋር የሚጋጭ ነገር የለውም ለተጀጋጭ አይነት ነገር ስለመሰላት ነው ይሄን ያሉበት ጻቸው ወንጀሉ ከፍ ያለና በጣም መጥፎ አስቀያሚ ተግባር ነው ሃይ የሌላቸው ሰዎች ናቸውና እነሱ በቀላሉ አይማሩም አይነት ህይወት እንዲኖረው ነው አብያችን የተናገሩት እንጂ ከሽርክ ማንኛውም ነገር ሰው ከተመለሰ ይማራ hatta ሽርክ ሽርኩን ከተወ የማይማርበት መንገድ የለም ከተመለሰ ከሽርኩን ትቶ ወደ ዲኑ ከገባ አልሐምዱላ አላሁ አለም ወፈቀኩም ላ ጀዛኩም ላ ራን ባረክ ላ ፊኩም አሰላሙ አሌይኩም ወረመቱላ ወበረካትሁ ጥያቄ አንደኛ አንድ ሰው ያለ ሻሂድ ሚስቱን ቢፈታ ወይም ደግሞ ፈትቸሻለሁ ቢላት ኒካሁ ይጸድቃል ወይ የሚል እንትን አለ ፍች በተመለከተ ለፍቺ ሻሂዶች ማቅረብ እንደ ዋጅብ እንደ መስፈርት አይደለም ችግር የለውም ሻሂድ ባይኖርም ፍትሽሽ አለው ካለ አፈቷታል ፍቹ ይጸድቃል ምንም ሸክ የለውም ማስመስከሩ ጥሩ ነበር ወይም ደግሞ ይወድዳል ጅምሆሮች ሙስተሐብ ነው ወይም ደግሞ ሱና ነው በሚል አስቀምጠውታል ምስክር ጥሩ ነው ማንኛውም ነገር ላይ ብናስመሰክር የተሻለና መልካም ነገር ነው ዝጋ ግን ጋብቻ ላይ ሲሆን እንደ ሊታይ ይችላል ዝጋ ግን ማስመስከሩ በግዴታ መልኩ አይታይም ዋጅብ ነው ያሉ ሰዎች ይኖራሉ አብዛኛዎች ግን ፍቺ ላይ ምስክር ማቅረብ እንደ ዋጅብ ስለማይታይ ተፈታት ያው ፍቹ ማለት ነው ሳሂድን ባይኖር ተፈታለች ያው ሌላ ሁለተኛ ጥያቄ አንድ ሰው ሰላት ላይ ቢደርስ ሰላት ላይ ደረሰ ሰው አሰጋጁ ከሰላት ካሰላመተ በኋላ ብቻውን እየሰገደ ባለበት ሰዓት ሌላ የሚሰግዱ ሰዎች ከደረሱ እሱን ተከትለው መስገድ ይችላሉ ወይ ወይ ስለ ሌላ ጀማ መመስረት አለባቸው መስቡቅ ማለት ነው ን ተከትሎ መስገድ ሰውየ ተከትሎ እየሰገደ ነበር ኢማሙ በኋላ የቀረውን ሲሰግድ ሰዎች ቢደርሱ እሱን መከተል ይችላሉ ወይ የሚል ነገር ነው ይህም እንሻላ የዕለማዎች ልዩነት ቢኖርም አይቻለም በመስቡቅ መከተል የሚሉ ዑላማዎች ይኖራሉ ነገር ግን إمامك ترسبوا على إمس يكررون صلاة مسجدون صوبن نكتلو مسبوكم نكتلو مالتنا إن شاء الله لا بأس به هذا جائز أيضا هم يفكر يلبس الله تعالى شكرا لكم الله خيرا احسن الله عليكم تمن كاتو إن شاء الله تعالى كأفتاق ويتابوا على تمن من, من جناني هنال والسلام عليكم ورحمة الله وما أرسلنا من قبلك إلا رجالا نوحي إليهم فاسألوا أهل الذكر إن كنتم لا تعلمون السلام عليكم ورحمة الله وبركاته تكبرات وند يا يا وتملسمتنا تيجي وتشون بملسم مستثلاين الجنيان إن شاء الله تعالى እንሻላ መልሱን ወይም ደግሞ ስን ስንቀጥል አንደኛው ጥያቄ ምን ይላል ሸኻችን ባረ ላ ፊክ አሰላሙ ሌኩም ራቱላ በረካቱ ንካህ አድርገን አልተገናኘንም እሱም ሌላ ከተማ ም ሌላ ከተማ ነብር ሚስት የለኝም ብሎ ሌሎችን ሲጀነጅን ደረስኩበት ና ተናድድኩና ፍች ብጠይቀው ሓራም የሆናል ወይ ካንዲም ሁለቴ ነው ያጠፋው የሚል ጥያቄ አንስታለች እንሻ ላ አልምዱላ ብ ሰላም ይሄ ያው አንዳንዴ ምንድነው ፍች ላይ ባንፈጥ ወይም ደግሞ ፍች ለመጠየቅ መፈፍጠን ባይኖርብን የተሻለና መልካም ነገር ነው ምንድነው በጥቃቅን ምክንያቶች ወይም ደግሞ እኛን ባስቆጡን ነገሮች ሁሉ ፍች የምንጠይቅ ከሆነ ያው የሰው ልጅ አብሮ ሲኖርም ሊሆን ይችላል እሷ እንዲለች ሳይገናኝም ሊሆን ይችላል ይፈጽማል ይሳሳታል እሷም ሊሳሳቱ ይችላሉ ስለዚህ መቻቻል የሚባለው ነገር በተለይ ጋ ብቻ ላይ ወስናል ወሳኝ ነው ይሄ ሰው ኒካ ሰው ጥሩ ሰው ነው ወይም ደግሞ ለእኔ ይመጥናል ብላ ድረስ በዚህ ሁኔታ ምናልባት አሁን እሱ ላይ የታየው ምንድነው እሷ እንደምትለው ዋሽቷል ውሸት ነገር ሲዋሽ ወይም ደግሞ ሚስት እንደለው አይነት ነገር ሌላ ሚስት ሲጠይቅ ሰማ ነው ሌላ ሴት የሚል ነገር ያለችው ዋሽቷል እንግዲህ መዋሸቱ የራሱን ትል ሊሆን ይችላል ለማንኛውም አንቺ ግን በዚህ ምክንያት ፍች መጠየቁ ጥሩ ነው ብለን አናስብም ሰብር ታረጋለች ሰብር አርገች የተለያዩ ነገሮች አንቺ ጋ ማስቀጠል ማይች የማይቻልበት መንገድ እና የተለያዩ ነገሮች ሲሰራ ካገኘ ሲሉ አስቸጋሪ ለህይወትሽ የሚያሰጋ ነገር ወይም ደግሞ ለስዳሩ ምንም አስቸጋሪ ነገሮች ሲፈጠሩ ብቻ ቢሆን ጥፍችን የምንጠይቅበት የተሻለ ነው ይሄ ነገር ያው ማንም ሰው ይሳሳታል እንግዲህ ስህተት ብለን እንውሰደው ይህን ነገር አርጓል ሙሳ ማሀ ብታረግና ብታልፊው የተሻለ ነው ሸሪያውም ደግሞ ይሄን ነው የሚለው በቀላሉ ምክንያት ካህናት ጠይቁ ስለተባለ በዚህ መልኩ ቢታየኝ ነው ጀዛኩም ራን ሌላው ጠያቂ ምን ይላል እኔ ከዚህ በፊት ግጥም ዜማ ደራሲ እና ዘፋኝ እንዲሁም ሙዚቃ አቀናባሪ ነበርኩን ይላል የቪዲዮ ምንድን ፕሮዲሰር ነው የሚባለው ነበርኩ ይላል على العموم هي الناس تصطلحنا yeah. النا ان الحمد لله انت توبتكم كتوبتكم بحالا بزاني كتوبتي بفيت بنبركبت هنيتا ሙዚቃዎችን የተለያዩ ዜማዎችን የተለያዩ ሙዚቃዎችን በኢትዮ ቴሌኮም ጥሪ ማሳመሪያ ተደርጎ ሰዎች ይጠቀሙባቸው ነበር እንደዛ እየሰጠሁን እነሱ ጋር ተስማምተን ያው ከነሱ ገቢ ያገኘ ነበረ አሁን ግን አልሐምዱሊላ ያን ነገር ሁሉ ተውብቼ ትቸዋለሁኝ እንደውም ነሽዳዎችን ሙሽዶችን አግዛለሁኝ ግን ሙሽሮች ራሱ ሙዚቃ ጋር የተያያዘ ነገር ሲሆን አልፈልግም እያልኩኝ የተወኳቸው ነው እና ይሄ እንዴት ይታያል አሁን በሙዚቃ ወይም ደግሞ ነሽዳ የሚሰሩት ሰዎችን በግዛቸውም ግን መጀመሪያ ያው የተስማማንበት ብር ስለነበረ ያ ነገር ገቢ የሆነ ነው አሁንም ያ ጥሪ ማሳመሪያ የሚባለው ሙዚቃ ሰዎች ሲደውሉ የሚመጣው ጥሪ ማሳመሪያ ሙዚቃ የሱ ገቢ አሁንም ወደ አካውንቲ እየገባ ነው አልተቋረጠም እና ምንድን ነው ይሄ ህክሙ እኔ ለአንዳንድ ነገር እኔ እንኳን አልፈልግም ብዬ አንዳንድ ቤተሰቦች ግን ለካረባ ንድነው ይባላል ኤትሪክ ለማብራት ክፍያ ለውሃ ክፍያ ይሆናል ለዛ ብንጠቀምበት ችግር አለወ የሚል ጥያቄዎች እያነሱብ ነው ቤተሰቦች ይሄ አንደኛው ጥያቄ ነው ይሄ አይሆንም ከተባለ ምናልባት በሌላ ሰውስ ሌላ ወንድም ያለ እንደዚህ ኸይርኛ ወንድም ነው ኸይር ብዙ ድሃዎችን ይረዳል ምናምን ነገርና በሱ በኩል እሱን ሰጥቸው እሱ ድሃዎችን ቢረዳበት ምን ይመስላል የሚል ጥያቄ ያነሳል ማለት ነው እንግዲህ በመጀመሪያ ደረጃ ይሄ ሙዚቃ ላይ መሰል ነገሮች ላይ መሳተፍ እንደ ሙስሊም ተገቢነት የለሁም አልሐምዱላ ወንድማችን እዚህ ነገር ውስጥ ወይም ተግባር ላይ ቢሆንም አሁን ላይ ግን ተውበት አድርጎ ተመልሷል ተውበቱ ለጅቡ ማቀብልሃ ተብሏል ያለፈው ወንጀል ሙሉ ለሙሉ ስለሚያጸፋ እንሻላ ወንድማችን ነርጁ መህረትን አግኝቷል ተውበት ስላረገ ለሌሎች ግን ትምህርት ይሆን ዘንድ እንዲ አይነት ተግባር በተለይ ሙስሊም ይህን ነገር ሊያደረግና ሊፈጽም በምንም ተአምር አይገባም በማገዝም ይሁን ቀጥታ ስራውን ተግባሩ መፈጸምም ይሁን በተለያየ ነገር ይህ ማድረጉ ተገቢነት የለውም ነቢያችን ስለ ላሁ ጣም አጥብቀው ለህውን የከለከሉበት አጋጣሚዎች ወይም በርካታ ሀዲሶች ስላሉ ይህን ነገር መፈጸም እንደ ሙስሊም የሚገባና የሚጠበቅ ነገር አይደለም አታይቂ ማቀን ምልክቶች ናቸው ከሚባሉት ነገሮችም ጭምር ነቢያችን ስለ ላ ሰለም ስለም ቆርጠው ቆጥረውታል ወደፊት ዘመን ይመጣል ሰዎቹ የተለያዩ ነገሮችን ሀራሙን እንደ አድርገው የሚቆጥሩበት ዚና እንዲ ሀላል የሚያረጉበት ማዓዚፎች ና የተለያዩ ናዎችን ዘፈኖችን ሀላል የሚያደረጉበት ዘመን ይመጣል ሀር የሚለብሱበት የመሳሰሉ ነገር ስለተባለ ሀታ ሚን አሽራጢ ሰዓ እንደሆነም ጭምር የተቆሙት አጋጣሚ ስላለ ህዝብ ቦታ መግባት ተገቢነት የለውም ወንድማችን እንዳለው ይሄ በዚህ ጉዳይ የመጣውን ገንዘብ መቀበሉ ተገቢነት የለውም እሱም እንደሌለው አምኖ አልቀበልም ብሏል ነገር ግን በሌላ መንገድ ገንዘቡን ተቀብለን እንግዲህ ለድምፅ ማሳመሪያ ለቴሌኮም ድምፅ ስላስገባው ይሰጠኛል አይነት ነገር ነው ያለው ከዚ የመጣውን ገንዘብ በምንም ይነት መልኩ መንገድ መጠቀም አይኖርበትም ምክንያቱም ይሄ ለውሃም ይሁን ለማብራት ከተጠቀመው ዙሮ ለሱ የተገለገለበት መሆኑን ነው የሚያመለክተው ስለዚህ በሐራም ገንዘብ ደግሞ ሰው በምንም አይነት መንገድ ቢሆን መገልገል አይኖርበትም ተከልስ ማድረግ ነው የሩበት ሐራም ገንዘብ እሱ ላይ ካለ ያን ገንዘብ በምን መልኩ ነው ከኔ ማጽዳት ያለብኝ የሚለው ነገር ሲኖር ነው ምናልባት ሰውዩ እጁ ላይ ካለ ሐራሙ እንዲጸዳ በሰደቃን በምን መቸገር ሰዎችውስ የሚል እንደ መፍ የተቀመጠው እንጂ በአዲስ እየተቀበለ ወይምደግሞ ተቆራጭ ተደርጎለት እያመጣ ለተለያዩ ነገሮች ማድግ ራምን በላል የሚያደርግባቸው ወይም ደግሞ ምክንያቶች አይኖሩም አይሁዶች ናቸው አንድ ነገር ራም ነው ሲባሉ በሌላ መንገድ ቀይረው የተከለክል ነውይህን ስለሆነ በዚኛው ንገድ አይከለክልም የሚል መፍትሄዎችን ያስቀምጣሉ ይደግሞ ምንም አይነት ዳ ማድረግ የማይቻልበት መንገድ ስለሆነ አንተ ተውቦት አርገሃል በዛው መንገድ ቃጥ ብትልና በዚህ ጉዳይ የመጣው ገንዘብ ቢቀርብህ ምምን አይነት መንገድ ባትጠቀም የተቻለ ነው ውሃ ከዛ ሶደቃም ቢሆን ለዛኛው ለወንድም የሰጥቸው ለድሆች ይሰጣል የሚለውን ነገር ስናየው ሶደቃም ቢሆን ጠይብ ከሆነ ወይም ሓላል ከሆነው ገንዘባችን ስንሰጥ ነው እ አጅር የምናገኘው ያልተፈቀደ ወይም ደግሞ ሓራም የሆነ ነገር ሰተን አጅር ለማግኘት የምናደርገው ነገር ምንም ነገር የለም ምናልባት መፍትሄዎች አሁንም የተቀመጡት ሐራም ነገር አንተ ጋር ከመጣ በተለያየ መንገድ ሳታቀው ሰብስበ ሊሆን ይችላል በሪባ በወለድ በመሳሰል ነገሮች አንተ ገንዘቡ ካለ ገንዘቡን ለዲሆቻ ቸግሩ ሰው ይሰጥ የሚል ነገር ተከልስ ለማድረግ ወይም ደግሞ ለመጥራት የሚደረግ እንጂ አጅር ለማግኘት የምናደርገው ነገር የለም አላህ የሚቀበለው ጠይብን እንጂ ጥሩን ነገር እንጂ መጥፎ ነገር ስለማይቀበል በመጥፎ ነገር የሚሰጠው ሰደቃ ምንም አይነት እንትን የለውም ጀዛኩም ኸይር ስለዚህ እሱ እንደውም ውሉን ራሱ ማቋረጥ ይችል ነበር ይመስለኛል ለምን እስካሁን እንግዲህ ጥያቄው ለሱ ይሆናል ውሉን ሄዶ ከተዋዋለበት አካል ጋር ሄዶ ለምን ውሉ እንዳላቋረጠ አላቅም ያ ነገር ማይቻል ነገር ሆነበት ከሆነ አላቅም ግን የሚቻል ከሆነ ወይም ደግሞ ጊዜ ጊዜው እስካልደረሰ ድረስ ውሉ የማይቋረጥበት ነገር አጋጥሞት ሊሆን ይችላል እንግዲህ እንደዛ ከሆነ ያው ባሉት መልክ እንግዲህ ያው እስካሁን የነበረው ወደሱ የመጣውን ገንዘብ ምን ያደርጋል ያው ተከለ ወይም ደግሞ ያጸዳዋል ማለት ነው አሁንም ማይቀርለትና አሁንም እየመጣ ከሆነም ደግሞ ያው እሱ ጋር እንደገባ ነው የሚቆጠረው ይመስለኛል አሁንም ያው ከዛ ነገር ማቆም ስላልቻለ መሰለኝ እንደዛ ና ማቆም የሚቻልበት መንገድ ከሆነ ማቆም የሚቻልበት መንገድ ይመክር ይሞክር ማቆም የሚቻልበት መንገድ ካለለና እሱ ግድ እሱ መንገድ ካለ አው ተخلص ለማድረግ ቅድም የተባለውን ነገር ለዲሆች ለመሰል ነገሮች ሆይ መስጠት ተخلص ሊያደርግ ይችላል ሆም ብሎን እያመጣን እየተጠቀምን ግን በሌላ መንገድ ወይም ሰደቃ በማድረግ የተለያዩ ነገር ለማድረግ ማሰቡ አይሆንም ነው ማያቆም ነገር ከሆነ ምናልባት ይሄ በድምፅ ምልኩ አልመሰለኝ እሱ እዛ ጋ ያለው ሰዎች እንደሚልኩለት አይነት ነገር ያነሳበት እንትናለ ምንመጣበት አሁንም ያው ሰዎች እንደዚህ አድርግልን ብለው ይልኩልኛል ያው እንዲዋወላቸው አይነት እንደሚልኩለት እንደሚጠይቁት ነው ያው እሱ ትቶ ብቻ ብሎ ትቶታ አንድ ጊዜ ሌላው እዚህ ጋር ተያይዞ ስለ ሙዚቃ ጉዳይ በጣም ተሳሁል እና ነገርየው በቃ ይሄ ተራ خلاف ኮላሞች መካከል እንዳለበት እንዳለበትና ይቻላል የሚለውም ሰው ሙዚቃ ይቻላል የሚለውም ሰው መንገዱ በቃ ክፍት ነው እንደሚያስከደው አይነት አይቻልም የሚለውም ሰው ደግሞ ያው የሱ ነው በራሱ በዛ መጓዝ እንደሚችል ተደርጎ ያው ትራፊክ ሄላ ይተገኝ خلاف አይነት መሳኤል ተደርጎ የሚታይበት ሁኔታ አለ በተጨማሪ ሙዚቃው ወደ መጥፎ ወደ ዜና የሚጠራ ከሆነ ቃላቱን መጥፎ ከሆኑ ነው እንጂ ሙዚቃው ለራሱ ሀራም አይደለም የሚሉ ፈትዋዎች ና በተግባርም አሁን እንደውም እስላማዊ ነሽዳዎች ከሚባሉት ራሱ ሙዚቃ በጣም እየገነነበት ያለበት ሁኔታ ነው ያለው ና ያ ነገር እንዴት ይታያል ይሄ ሀቂቃ እንደው ራሳችንን ማታለል ወይም ደግሞ ማዘናጋት ካልሆነ በቀር ይሄ መሳኤል ኢጅትሃድያ የሚባለው ነስ ሰንቃጥዒ የሌለበት ቦታ ሲሆን ዑለማዎች ወይ አመለካከት ወይም ደግሞ ይኖራቸዋል በጅታ የሚላቸው ነገሮች ይኖራሉ አንደኛ ነገር ይላል ምናልባት እጅትሃዱ ነው ብለን ዑዝር ልንሰጠውና እንትልልነው እንችላለን ይሄ ቃጢ ነሱ የሌለበት ነገር ሲሆን ነው ይሄ ደግሞ ነቢያችን ስለ ላሁ ግልጽ በሆኑ አሀዲሶቻቸው አንድ ሳይሆን በርከት ባሉ አሀዲሶቻቸው ና ክልክል መሆኑንና ሐራም መሆኑን ያስቀመጡበት ሁኔታዎች አሉ እንዲሁም ደግሞ አላ ስብን ተላ ቁርአን ላይ የሚለውን أبزن يوم فسروت كمجاهد ابن عباس وغيره له الحديث يملا وغناء نوبله ترجمه تل لازم مفسر مبارود كصحابهم كتابي وجم جمر تلاقي تفسير وكوتش بزف فسروت له الحديث يملا وغناء نو سلة بالا من مهم مبرر نوبله لتأسيس مثل نجار دل عندن من البات ونبيه صلى الله عليه وسلم جزي يالو أشعاروتش إن حسان إن مسلسوتش إن ما كرم دمر رجالك أربوتش ليونال نالبات يا ምንም አሁን ዝህ የምናደረገው እኛ ምናረገው ነሽዳ ጋ ና ጋ የሚቀራረብ አይነት ነገር አይደለም በጣም የተለያዩ ናቸው ነገሮች ናቸው ያኛው ምናልባትም ጃህር ላይ የሚያነሳሳ ሊሆን ይችላል እስልምናን ሊሆን ይችላል ሰዎችን በተለያየ መንገድ ወደ እስልምና መሓሲን ልእስላምን የስልምናን መልካም ነገሮች ገጽታዎች የሚገልጹ ነገሮች ናቸው እንዲህ አይነት ነገር ከሆነ በግጥም ሰውየ ይህን ነገር መናገር ምን ችግር የለው ገግጥም በነዝብ ወን በጣም ነዝም ሲሆን አውቃፊል ቁሉብ ስለሚሆን ተቀባይነት ስላለው ሰዎችን ስለሚስብ በግጥም የሰውየው መሐሲን አልኢስላምን ቢያስተምር እንዲሁም ደግሞ ጀግንነቶችንና መሰል ነገሮችን ቢናገር ክልክል ላይ ኖሮ ይችላል እኛህን ሳይሆን ያል ነው ነገር ግን በተለያዩ መሳሪያዎች በተለያዩ ሁኔታዎች ለህወል ሀዲስ ምንም ጥቅም የሌላቸው ብቻ የሰዎችን ልብ የሚስቡ ወይም ደግሞ የሚያማልሉ ጊዜ የሚጨርሱ ነገሮች ከሆኑ ግን በምንማየት መንገድ ስለማይቀራረብ እንደ ሙስሊም ጥንቃቄ ማድረግ ነው የሚኖርብን በተለይ አሁን ነሽ ላይ ደግሞ ሰዎች ተቁርአንም ጭምር የሚርቁበትና ቁርአንን አይወት በቁርአን ተካርገው ቁርአን በመስማት ፋንታ በአብዛኛው ሰዓት ይሄን የሚሰሙበት ሁኔታ ስላለ ታላቁን ነገር በታናሽ ነገር መቀየር ስለሆነ ይሄም ደግሞ ተገቢነት ስለለው እናልባት ጥንቃቄ ብናርግበት የተሻለ ነው የሙዚቃ መሳሪያ የሚባለው ነገር ወልማዓዚፍ የሚለው ላይ ሰዎች ለምን ያን ነገር ችለ እንዳሉትና ለምን በዚህ የሙዚቃ መሳሪያ የሚለው ነገር እንዳልተረዱት አላቅም እዚህ ላይ በጣም መዘነጋት ይታያል ሁለተኛ ደረጃ ደግሞ ቁርአኑ ላይ ያለው ሊዩዲል ለአን ሰቢል ላ ይላል ስለዚህ ይሄ ዕላ ነው ሚንና ስማሽተሪ ላ ል ዲ ሰቢል ላ ይላል መጨረሻ ላይ እና ሰዎችን የማያጠም ከሆነ ናኡ ወይም ደግሞ ይሄ ሙዚቃው ችግር የለውም አይነት ላንዲ አይነት ፍልስፍና ሊዩል አንሰቢሊላህ ሲጀመር ይህ እኮ ኢድላል የለውም ና ከሆነ ተድላል ውጪ ሌላ እንትን የለውም ይህ ተቅሲም ወይም ደግሞ ወይምሞምናለያየው ና እንደአጠቃላይ ላል መሆኑ የታወቀነውየታመነበት ነው ስ ሽርክንም ሰዎችን ከስልምና የሚከለክሉትንም እ ዩሉ አንሰቢልላ ይ ማለት ሽርክ ላል ከሆነወይሞ ካላጠመ ችግ የለ የሚል መም አነስድምይነ በአቅላችን የምናመጣቸው ንትኖች በአብዛኛው ጊዜ ምንም ብዙ ቦታ ያላቸው ተብሎ የሚወሰዱ አይደለም ስራው ይሄው ነው ራሱ ከዚህ ውጭ ያለው ማለት ነው ራእያ ይሄ ነው ያው በዚህ በላ ወል ሀዲስ የሚገኘው ነቲጃ ይሄ ነው ደግሞ ነቢያችን ስለ ተፈሰሩት የተሻለ የና አይነት ወይም ደግሞ ና ቢኖር መብራራት ያለበት ነገር ሆኖላ በጥቅሉ ነቢያችን ከከለከሉንና በሀዲስ ከተፈሰረ እኛ በአቅላችን እንደ ቋንቋ ሊዩዲሉ የሚለው ኢለት ስለሆነ ተዕሊልያ ስለሆነች ካላጠሙ ይቻላል የሚለው ምናልባት ራሳችን መሸወድ ካልሆነ በቀር በዚህ ደረጃ የተለዩ የረዱም ሰለፎች የሉም ብዙም ይሄ ሙበርር ይሆናል ብዬ አላስብም ጀዛኩም ላ ራን አሰን ላሁ እንግዲህ በጣም ከልብ እናመሰግናለን ሸካችን ላደረጉልን መብራሪያ ያው ተመልካቾቻችን ዛሬ እንሻ ላ እንግዲህ የፈቶ ፕሮግራማችን ይህን ይመስል ነበረ فقد بتمسا ساي فتوى بروجرامز كمن جراند درس والسلام عليكم ورحمه الله وبركاته وما ارسلنا من قبلك الا رجالا نوحي اليهم فاسألوا أهل الذكر إن كنتم لا تعلمون